የተከበራችሁ የሃናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች እንዴት ከርማችኋል ደናናቸው ወይ እግዚአብሔር አምላካችን ስም የተባረቀውን በክፍላንድ በነበረን የሄርሜኔቲክስ ወይንም የስና አፈታት ኮርስ ላይ በጣም ብዙ ቁም ነገሮች እንዳገኛችሁ አስባለሁኝ ረጋብዬ ተማሪዎች ስለሆናችሁ በደንብ ለማንበብ ለመከታተል እንዲመቻችሁ ነው ይህንን እያቀረብኩ ያለሁት በሲለበሳችን መሰረት ክፍል ሁለት ደግሞ አሁን የምንማርበት ጊዜ ነው ክፍል ሁለት ስናፈታት ወይንም ሄርሜኔቲክስ ራሱ ምንድን ነው የሚለውን ነገር አብረን የምንማርበት ጊዜ ይሆናል ማለት ነው ሄርሜኔቲክስ እንግዲህ በሲለበሳችን ላይ እንደገለጽ ነው መንፈሳዊ ከነገና ሳይንሳዊ መንገዶችን ተከትለን መጽሐፍ ቅዱሳችንን የምናጠናበት መንገድ ነው መንፈሳዊ የምንለው መጽሐፍ ቅዱስ በመንፈስ ተመርተው የጻፉ ሰዎች በመሆናቸው መንፈስ ቅዱስ እንዲረዳን ጸልየን የምናነበው መንፈሳዊ ይዘት እንዳለው የሚያመለክት ሲሆን ሳይንሳዊ ነው የምንልበት ምክንያት ጽሁፉ ጽሁፉ ሊትሬቸር ነው እንግዲህ እውቀት የሚጠይቅ ነው ሊትሬቸር ደግሞ የተለያዩ የስነ ጽሁፍ አይነቶች አሉ እነዛ ሳይንሳዊ ጥናቶች ይፈልጋሉ በአራት ነጥብ ሲያልቅ በነጠላ ሰረስ ሲያልቅ በድርብ ሰረስ ሲያልቅ በሁለት ነጥብ ሲያልቅ መልክቶች የራሳቸው የሆነ ሀሳብ አላቸው ማለት ነው መልክቶች የራሱ የሆነ የግስ አቀማመጥ የመልእክት አያያዝ እነዚህ ሳይንሳዊ በሆነ የስነ ጽሁፍ ህግ ነው የምናጠናቸው ማለት ነው መጽሐፍ ቅዱስ እንግዲህ ምንድን ነው የሚለውን በክፍላንድ በነበረን የትምህርት ቆይታችን ላይ ዳሰሳ አድርገናል በክለሳ ትንሽ ነጥቦችን አንስችላችሁ ወደ ዛሬ ክፍል እናልፋለን ማለት ነው መጽሐፍ ቅዱስ የመጽሐፍት ስብስብ የሆነ መልእክት እግዚአብሔራዊ መልእክት የያዘ የመጨረሻ ባለስልጣን የሆነና የእምነቷና ተግባራዊ መመሪያ የእምነትና ተግባራዊ መመሪያ ነው መጽሐፍ ቅዱስ በሶስት ቋንቋዎች እንደተጻፈ ወይንም ኦሪጅኑ መሰረቱ እሱ እንደሆነ ለመመልከት ሞክረናል ዕብራይ እንደነበረ አረማይክ እንደሆነ ከዛ ደግሞ ግሪክ እንደሆነ ተመልክተናል ማለት ነው እንግዲህ ከፍ ስትሉ የስለመልኩት ትምህርታችሁ እያደገ ሲሄድ የግሪክ ኮርስ ትማራላችሁ የሂብሪው ኮርስ ትወስዳላችሁ ማለት ነው የግሪክ ኮርስ የምትወስዱት መጽሐፍ ቅዱስን በተለይ አዲስ ኪዳንን የተጻፈበት የመጀመሪያ በግሪክ ስለሆነ የግሪክ ቋንቋ በምታጠኑበት ጊዜ በደም ስረወ ቃሉ ወይንም ዘ ሩት ወርድ ሜሴጅ የምንለው ማለት ነው እሱን እንድታቁት ይረዳችኋል ማለት ነው እንዲሁም ደግሞ በብራይስጥ ቋንቋ ስትማሩ የኦልድ ቴስተመንትን የመጽሐፍ ቅዱስ ሩት ወርዶች ወይንም ስረው ቃል የምንለው ነው እሱን እንድታቁ ይረዳቸዋል ማለት ነው እንግዲህ ጸሐፊዎቹ አርባ የሚያክሉ ጸሐፊዎች በተለያየ ጊዜ በተለያየ ቦታ በተለያየ ኑሮ ደረጃ በተለያየ ማዕረግ በተለያየ ተግባር የነበሩ ነገር ግን ይህንን መጽሐፍ እንደ ጻፉ መንፈስ ቅዱስ እንደተጠቀመባቸው ተመልክተናል ብሉኪዳን የተጻፈው እንግዲህ በብራይስጥ እና የተወሰነው ደግሞ በአረማይቅ ቋንቋ ሲሆን አዲስ ኪዳን ደግሞ በግሪክ ቋንቋ ነው ብለን ስለተካፈለን እንግዲህ ይሄ የተጻፈበት ዋና ምክንያት መጽሐፍ ቅዱስ በተጻፈበት ዘመን በአውሮፓ በአፍሪካ እና በሲያ አጉር ስለነበረ ነው ማለት ነው ይዘቱ መጽሐፍ ቅዱስ እግዚአብሔር ከሰዎች ልጆች ጋር በጽሁፍ ግንኙነት ያደረገበት መጽሐፍ ነው በይዘቱ እግዚአብሔር ማዳኑንና ዘላለማዊ ህይወቱን መለኮታዊ ትዛዞችንና ዘላለማ ይቅዱን የገለጠበት መጽሐፍ ነው መልክቱ መጽሐፍ ቅዱስ እግዚአብሔር ለሰው የላከው ሰማያዊ መልእክቱ ነው መጽሐፍ ቅዱስ ከዳር እስከ ዳር አንድ አቢ መልእክት ያለው መጽሐፍ ሲሆን ይኸውም በነቢያት የተተነበየ በኢየሱስ ክርስቶስ ሞትና ትንሣኤ እውን የሆነ በሐዋርያት የታወጀ የእግዚአብሔር የሰው ልጆች የመበጀት ሥራ ነው ማለት ነው እንግዲህ ዓላማው ደግሞ ምንድነው ብለን በምናጠናበት ጊዜ መጽሐፍ ቅዱስ ሶስት መሰረታዊ ዓላማዎች ያዘለ መሆኑን ተመልክተናል ዛሬም አሁን ድጋሚ በሰፊው የምንመለከተው ይሆናል አንደኛው መገለጥ የምንለው ነው ሁለተኛው ቤዛነት የምንለው ነው ሶስተኛ መመሪያ የምንለው ነው መገለጥ የምንለው እግዚአብሔር ማንነትንና ስራ የተገለጠበት የእግዚአብሔር ማንነትና ስራ የተገለጠበት እንዲሁም የሰው ልብ የሚመረመርበት መሆኑ ነው ስለመገለጥ ስለሚባለውም ቃል ደጋግመን በኋላ ላይ በሌላም ክፍለ ጊዜ ላይ ቢሆንም እናነሰዋለን አንዱ አሻሚ ቃል የሆነው መገለጥ የሚለው ቃል ነው ሬቬሌሽን የምንለው ቃል ነው በእንግሊዝኛ ሬቬሌሽን ስንል ራእይ መጽሐፍ ጋር ሰዎች ይሄዳሉ ራእይ መጽሐፍ ማለት ነው ወይ ይላሉ ደግሞም ሰዎች በመንፈስ ቅዱስ ሲጸልዩ የእግዚአብሔር ቃል አብሮት ሲመጣላቸው ተገለጠልኝ ደግሞ ይላሉ ይሄ ሁሉ የተምታታ አመለካከቶች እንዴት ሊጠሩ እንደሚችሉ በዚህ ኮርስ ላይ በደንብ እንመለከታለን የዮሐንስ ራእይ ሬቬሌሽን በመንፈስ ቅዱስ ተገልጦለት ስለነበረ ራእ እንዳየ የሚያሳይ ነው ራእውን ነው መገለጥ የምንለው ሬቬሌሽን ብለን የጠራ ነው ራእ ነው እንጂ አሁን እኛ የምናወራው አይነት ሬቨሌሽን አይደለም ማለት ነው ሲጀመር በጣም ማወቅ የሚያስፈልገን ነገር ቢኖር ምንድን ነው በመገለጥና በአብሮት መካከል ልዩነት አለ ለመጀመሪያ ተደራሲያን ለመጀመሪያ የመጽሐፍ ቅዱስ ጸሐፊዎች አርባ ለሚያክሉ ሰዎች የጻፉበት መልእክቱን ያስተላልፉበት መንገድ ለእነሱ ነው ለመጀመሪያ ጊዜ ተገለጠላቸው የምንለው ስለዚህ መጽሐፍ ቅዱስ እውቅና የሚሰጠው በመገለጥ መጀመሪያ መጽሐፉን ሲጽፉ መልእክቱን ያስተላለፉልን ሰዎች ለነሱ ነው ተገለጠ ብሎ መጽሐፋችን የሚያስተምረን ለእኛስ እኛ ደግሞ በራልን ነው የምንለው አበራልን ኦሬዲ መልክቱ አለ መልእክቱ ተላልፎልናል መንፈስ ቅዱስ ለገለጠላቸው ሰዎች መልእክቱን ሰጥቷቸዋል ለእኛ አስተላለፈው ማለት ነው ለምሳሌ ሐዋርያ ጳውሎስ እና እናንተን እያሰበ አልጻፈ ጢሞቴዎስን ሲጽፍ የጻፈው አክቹአሊ በዛ ዘመን ለነበረ ጢሞቴዎስ ህይወት ለነበረው በእውነተኛ አካል ይመላለስ ለነበረ ያንዲት ቤተክርስቲያን መጋቢ ለነበረ ሰው የተላለፈ ትክክለኛ መልእክት ነው እኔ የለውም እናንተም የላችሁም በዛ ዘመን አዎ አሁን ተገለጠለተ የምንለው ጳውሎስ ለጢሞቴዎስ የጻፈው መልክት በዛ ዘመን ላይ ትክክለኛና አስፈላጊ ለሆነው የመንፈስ ቅዱስ መገለጥ የተጻፈ መጽሐፍ ሲሆን ከብዙ አመታት በኋላ ለኛ የተጻፈው በመንፈስ ቅዱስ በርቶልን ነው እኛ የመጀመሪያ ተደራሲ አይደለንም እኔን እያሰበ ጳውሎስ አያጽፈኝም ነገር ግን መንፈስ ቅዱስ እኔን እያሰበ ግን እሱን አጽፎታል ማለታችንን ሁለተኛው ቤዛነት የምንለው ነው ኃጢአተኛው ሰው ወደ እግዚአብሔር የመጣበት መንገድ ማለት ነው ሶስተኛው መመሪያ የምንለው እግዚአብሔርን ወደ መምሰል ህይወት የሚመራ መልእክት መኖሩን እንመለከታለን ማለት ነው የመጽሐፍ ቅዱስ ውቅርና አከፋፈልን በተመለከተም ተምረናል የኦሪት መጽሐፍቶች አምስት ናቸው ብለናል የታሪክ መጽሐፍቶች 1ራሁለት ናቸው ብለናል የግጥምና የቅኔ መጽሐፍት አምስት ናቸው ብለናል የትንቢት መጽሐፍት አስራ ሰባት ናቸው ብለናል ስለዚህ እነዚህ በጠቅላላ ሰላሳ ዘጠኝ ይሆናሉ ማለት ነው በአዲስ ኪዳንም እንግዲህ ወንጌላት አራት ናቸው የታሪክ መጽሐፍ አንድ ነው መልእክቶች ሀይ አንድ ናቸው የትንቢት መጽሐፍ ብለን የምንጠራው ዮሐንስ ደግሞ አንድ ነው በአጠቃላይ ሀያ ሰባት ይሆናል ሀያ ሰላሳ ደግሞ ስልሳ ስድስት ይሆናል ማለት ነው እንግዲህ ሄርሜኔቲክስ ምንድን ነው የሚለውን ስለሆነ ዛሬ የምናወራው የመጽሐፍ ቅዱስ መገኛ ምንጮችን እናወራለን አንዱ በስነ አፈታት ወይንም በሄርሜኔቲክስ በጣም ግሩም የሆነው መረዳት ምንድን ነው መጽሐፍ ቅዱስ መገኛ ምንጮቹ እነማን ናቸው የሚለውን አንደኛው የምንመለከተው በዚህ መገኛ ምንጭ ላይ እስትንፋሰ መለኮት ብለን የምንጠራው እስትንፋሰ መለኮት ማለት ምንድን ነው ኢንስፓይሬሽን ኢንስፓይሬሽን ማለት መንፈስ ቅዱስ የሰዎችን ቋንቋ ፊደል ባህል ተጠቅሞ በጽሁፍ ሆኖ መጽሐፍ ቅዱስን እንዲሆን የማድረግ ሂደት እስትንፋሰ መለኮት ተብሎ ይጠራል ደግሜ አነሳላችኋለሁ ሀሳቡን መንፈስ ቅዱስ የሰዎችን ቋንቋ ፊደል ባህል ጽሁፍ ተጠቅሞ የተጻፈበት የመጽሐፍ ሂደቱ ፕሮሰስ ሂደቱ ያንን ሂደት ምን ብለን እንጠራዋለን እስትንፋሰ መለኮት ወይንም ኢንስፓይሬሽን እንለዋለን በመንፈስ ቅዱስ ተመርተው የጻፉ ሰዎች የጻፉበት ሂደት ፕሮ ንስሽን ያ ሂደት ኢንስፓይሬሽን ተብሎ ይጠራል ማለት ነው መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ እስትንፋሰ መለኮት ብለን እንጠረዋለን እዚህ ውስጥ ፉሊ ሙሉ ለሙሉ እግዚአብሔር የሚናገርበት መጽሐፍ ነው ኦፍኮርስ አንዳንድ ሰዎች ምን ይላሉ እባብ ተናግሯዋል አህያ ተናግሯዋል እባብ ተናግሯዋል ዶሮ ተናግረዋል ሁሉ ተናግሮ እንዴት የእግዚአብሔር ቃል ይሆናል ይላሉ ሁለት አይነት አመለካከቶች አሉ በአለም ላይ አንደኛው መጽሐፍ ቅዱስ ውስጥ የእግዚአብሔር ቃል አለ ብለው የሚያምኑ ሰዎች አሉ ሌሎቹ የሰዎች ቃል ነው ብለው ያምናሉ አንዳንዶች ደግሞ መጽሐፍ ቅዱስ ሙሉ ለሙሉ የእግዚአብሔር ቃል ነው ብለው ያምናሉ እኔም የማምነው መጽሐፍ ቅዱስ ውስጥ የእግዚአብሔር ቃል አለ ብዬ ሳይሆን ማምነው መጽሐፍ ቅዱስ ሙሉ ለሙሉ የእግዚአብሔር ቃል ነው ምን ማለት ነው አህያ የተናገረውም ኢንስፓየርድ ሆኗል ዶሮ የተናገረውም ኢንስፓየርድ ሆኗል በዛቻ የተነገረ ቃል ኢንስፓየርድ ሆኗል ለጦርነት የወጣ አዋጅ ኢንስፓየርድ ሆኗል የተበላ የተጠጣ ማንኛውም አክቲቪቲ ሁሉ ባይብሉስ የተጻፈው ኢንስፓየርድ ሆኗል ብለን የምናምነው አክቹዋሊ እኔ የማምነው የወንጌላውያን አማኞች ሁሉ የሚያምኑትን አይነት እምነት ነው መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ ስትንፋሰ መለኮት የምንለው በዚህ ምክንያት ነው መጽሐፍ ቅዱስ ከሰው አእምሮ የፈለቀ ልብ ወለድ መጽሐፍ ሳይሆን የእግዚአብሔር መንፈስ ያለበት መጽሐፍ ነው በሜዲቴሽን ወይንም በማሰላሰል ህግ እነዚህ ኖቭል ራይተርስ ወይንም ደግሞ የተለያዩ ደራሴዎች ቁጭለው በሜዲቴሽን የሚጽፉት በሰመመን የተጻፈ መጽሐፍ ሳይሆን በመንፈስ የተጻፈ በሰመመን የተጻፈና በመንፈስ የተጻፈ መጽሐፍ ይለያያሉ። መጽሐፍ ቅዱስ በመንፈስ የተጻፈ ለዚህም ማስረጃችን በክፍል አንድ ትምህርታችን ላይ አንስቼላቸዋለሁ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እንዲሁም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ በመንፈስ ሰዎች ተመርተው የጻፉት ነው እግዚአብሔር ከሰማይ ሆኖ ዲክቴት እያደረጋቸው ሳይሆን በራሳቸው ቋንቋ በራሳቸው አእምሮ በራሳቸው የመረዳት ልክ ውስጥ ሆነው የተጻፈ መጽሐፍ ነው ማለት ነው እንግዲህ እስትንፋሰ መለኮት ነው ስንል ምን ማለት ነው የመለኮት ፈቃድ አለበት ማለት ነው ጎድስ ዊል የእግዚአብሔር ፈቃድ ባይብል ውስጥ እናገኛለን አሁን ይሄ ምን ማለት ነው የእግዚአብሔር ፍቃድ አሁን ምን ማለት ነው እኔ አሁን ነገ ሀረር ሂድ ብለኝ ሀረር ለመሄድ መጽሐፍ ቅዱስ ሀረር የሚሂድ የሚል ቃል አለዚህ ውስጥ የለም እና የእግዚአብሔር ፍቃድ መሆኑ ታዳ በምን አቃለ ይላሉ ይህን ሁሉ ማወቅ ጥሩ ነው የእግዚአብሔር ፈቃድ በሁለት መንገድ ልንገልጠው እንችላል አንደኛ ዘ ሪቪልድ ዊል ኦፍ ጋድ የተገለጠ የእግዚአብሔር ፈቃድ ምንለዋለ ሁለተኛው ያልተገለጠ የእግዚአብሔር ፈቃድ ደግሞ አለ የተገለጠ ብለን የምንናገረው መጽሐፍ ቅዱስ ብላክ ኤንድ ዋይት ያስቀመጠው ፈቃድ ማለት ነው ለምሳሌ አንድ ሰው ለጋብቻ ለማጨት ወይንም ለጋብቻ የህይወት ጓደኛ ማግኘት ቢያስፈልገው የእግዚአብሔር ፈቃድ እንዴት ነው ብሎ መጠየቅ ቢያስብ ቀላል መልሱ በተገለጠው የመጽሐፍ ቅዱስ ፍቃድ ውስጥ የሚያምን ሰው ከሚያምን ሰው ጋር እንዴት እንደሚኖር ስለሚነግረው ሌላ ትንቢትና መገለጥ አያስፈልገውም ማለት ነው አለቀ ፒሬድ ፒሬድ እግዚአብሔር ቃል የእግዚአብሔርን ፍቃድ በማሳወቅ በቂ ነው ሳፊሸንት ነው ኢነፍ ተጨማሪ ነገር በተገለጠው መጽሐፍ ቅዱስ ላይ ሌላ ነገር የመጀመሪያ አያስፈልገውም በራሱ የሚነግረን መልእክት ፈቃዱን ያሳየናል ሁለተኛው ፈቃድ ብለን የምንጠራው ለምሳሌ ነገ ተነስቼ እኔ ሀረር መሄድ ፈልጌ ያለው መጽሐፍ ቅዱስ ውስጥ ነገ ጠዋት ተነስተ ሀረር የሚል ሂድ የሚለኝ ቃል ግን አላገኘም በላያ እኔ እግዚአብሔር ማወቅ ፈልጌ መጽሐፍ ቅዱስን እንደ በላይ ተጠቅሜ ከሆነ እንዴት ይነግረኛል ሲል ኦፍኮርስ ባይብል መንገድህን አደራ ለእግዚአብሔር አደራ ስጥ ይላል ይሄንን ይነግረናል ስለዚህ ስለ ነገ ጉዳይ እጸል ያለው እግዚአብሔር ፊት ከዛ በኋላ መንፈስ ቅዱስ ስላለ ከቃሉ ጋር የሚሰራ የነገ ጉዞዬ ትክክል ባይሆን መንገዴን በተመለከተ ደግሞ በመንገዴ ላይ እንዳልሄድ የሚያደርግ ቃል ይሰጠኛል ወይንም እኔ ከአንተ ጋር ነኝ በመንገድ ሂድ የሚል ቃል ደግሞ ይሰጠኛል ማለት ነው ስለዚህ መንፈስ ቅዱስ ከቃሉ ጋር በመተባበር ነው የሚሰራው አብሮ ነው የሚሰራው ቅዱስ ቃሉን ከቅዱስ መንፈስ ልንለየው አንችልም የእግዚአብሔር ፍቃድ የመለኮት ፍቃድ ነው የምንለው ይህንን ለመናገር ነው እንግዲህ ቃል እግዚአብሔር ስትንፋሰ መለኮት በመሆኑ ሂደት ውስጥ ቀዳሚው ተንቀሳቃሽ ራሱ እግዚአብሔር ነው ለዚህ ነው ሁለተኛ ጴጥሮስ ምራፍ ቁጥር 21 ላይ ማንም በዚህ መጽሐፍ ላይ መጨመርም መቀነስም አይችልም ብለን የምናወረው ለዛ ነው በሌላ አነጋገር እግዚአብሔር ተንቀሳቀሰ ነቢያት እውነት ተናገሩ ወይንም እግዚአብሔር ገለጠ ገለጠ ብለን የምናወራው ማለት ነው የቃል እግዚአብሔር ምንጩና ባለስልጣን ግን እግዚአብሔር በዚህ መጽሐፍ ቅዱስ ውስጥ ነገስታት ብቻ አይደለም ያሉት ጸሐፊዎች ብቻ አይደለም ያሉት ነቢያትም አሉ ነቢያት እንዴት ጻፉት በመንፈስ ቅዱስ መልእክት መጥቶላቸው ማለት ነው ስለዚህ ስክሪፕቸር ቃሉ የእግዚአብሔርን ፈቃድ የሚያሳዩ ቴክስቶች አሉ እንዲሁም ሆሊ ስፒሪት ቃሉን በማብራት በማስረዳት ፈቃዱን እንድናቅ ያደረገናል ማለት ነው ስትንፋሰ መለኮት ማለት ምን ማለት ነው የመለኮት ፍቃድ የሆነውን ቅዱሱን ቃል እንደሆነ ማመን ሁለተኛም ስትንፋሰ መለኮት ስንል የሰው መሳሪያነት ወይንም ቃለ እግዚአብሔር የተጻፈው በሰው ቋንቋ የሰፈረ በሰው ቋንቋ የሰፈረ ነው በሰው ቋንቋ አሁን የማነበው አማርኛ የመላክት ቋንቋ አይደለም የማነበው አማርኛ ነው የማነበው። አማርኛ የኛ የኢትዮጵያውያን የሀበሻ ቋንቋ ነው ነጮቹ ደግሞ ምናልባት አሜሪካኖቹ በእንግሊዝኛ ያነባሉ። ፈረንሳዮቹ ደግሞ በፍሬንች ያነባሉ አስፓን ስፔኖች ደግሞ በስፓኒሽ ያነባሉ የሰው ቋንቋ ነው ጅ ግን ውስጡ ያለው ኮንተንት ሜጅ ግን መንፈሳዊ ነው መለኮታዊ ነው ማለታችን እና መጽሐፍ ቅዱሳዊ ስልጣንስ የእግዚአብሔር ቃል ስትንፋሰ መለኮት ያለበት እንደሆነ በጽሁፍ በሰው ቋንቋ እንዲሰፍር ያደረገው እግዚአብሔር በመሆኑ ቃሉ ስልጣን አለው ይ የእግዚአብሔር ዘላለማዊ እና ፕሮግራም መሆኑን ልናውቅ ያስፈልገናል ስለዚህ የመጀመሪያው ኢንስፓይሬሽን ኢንስፓይሬሽን ማለት ምን ማለት ነው አለን የእግዚአብሔርን ቃል ፀሐፊዎች ለመጻፍ የሄዱበት ሂደት እስትንፋሰ መለኮት ነው ብለናል ዛት ፕሮሰስ ሂደት ነው ብለናል ያ ሂደት እስትንፋሰ መለኮት ነው ብለናል በመንፈስ ተመርተው ባሉበት ቋንቋ ባሉበት ነባራዊ ሁኔታ ላይ ተመስርተው የጻፉበት ሂደት ፕሮሰስ እስትንፋሰ መለኮት ነው ተብሎ ይጠራል። ሁለተኛው ልናቀው የሚያስፈልገው የመጽሐፍ ቅዱስ ምንጭ ምንድነው ግልጠተ መለኮት ምንለው ነው ግልጠተ መለኮት ሬቬሌሽን ምንለው ነው አሁን እዚህ ጋር አነሳለሁ ሬቬሌሽን ማለት ምን ማለት ነው አሁን ሰባኪዎች ሲሰምኩ ሰብታችሁ ከሆነ እግዚአብሔር የገለጥልኝን አካፍላቸዋለሁ ይላሉ። እውነት ነው አንድ ነገር ሲያነቡ አግኝተዋል አንድ ቁም ነገር ሲያነቡ ወደልባቸው እንደገባ አመላካች ነው የተጠቀሙት ቃል ግን እግዚአብሔር የገለጠልኝን ነው የሚሉት እሱ ነው እሱ ትክክል አይደለም ብለን ነው የምናስተምረውኛ በስነ ለምን ፀሐፊው መጀመሪያ በመንፈስ ቅዱስ ባለበት ሁኔታ የተቀበለው መልእክት ነው ለእሱ ነው ተገለጠ የምንለው ለእኔስ አሁን ለምሰብከው በአሁን ዘመን ላለውት በሀንኛው ክፍለ ዘመን ላለውት አማኝ ምንድን ነው የሚሆነው እሱን በኋላን መጠበታል ኢሉሚኔሽን ወይንም አብሮ ተመለኮት ነው ስለዚህ ግልጠ ተመለኮት ሬቨሌሽን የሚለው ቃል ራኢ ከሚለው ሬቨሌሽን ከሚለው ራኢ መጽሐፍት ጋር አብሮ አይሄድም። አይሄድ እኛ ምናወራው መንፈስ ቅዱስ ለተደራሲያን በመጀመሪያ የሰጠው መልእክት ሂደት አሁንም ምን ይባላል ሬቨሌሽን ሲባል ፀሐፊዎቹ መልእክቱን የተቀበሉበት መንገድ ኢንስፓይሬሽን ይባላል ኢንስፓይሬሽን ግልጠተ የመጀመሪያው ነው ግልጠተ መለኮት እንዳልነው እስትንፋሰ መለኮት ብለናል ኢንስፓይሬሽን እስትንፋሰ መለኮት ነው ሬቬሌሽን ግልጠተ መለኮት ነው ግልጠተ መለኮት ማለት ምን ማለት ነው መገለጥ ማለት እግዚአብሔር ስለማንነቱ ማንነቱ ስራውና ፈቃዱ ራሱ ለሰው ልጆች የገለጠበት መንገድ ወይም እውቀት ነው የገለጠበት መንገድ ያ ሂደት ያ ፕሮሰስ ያ መንገድ ምን ብለን እንጠራዋለን እኛ ግልጠተ መለኮት ብለን እንጠራዋለን ማለት ነው ግልጠተ መለኮት የእግዚአብሔር ሥራ ብቻ ሲሆን የእግዚአብሔር መንፈስ ያለበት መጽሐፍ ሲባል ግን መገለጡን በጽሑፍ በማስፈር ሂደት ውስጥ የፀሐፊው ድርሻ ያካተተው ሂደት ሂደት ጴጥሮስ አለ ወይንም ደግሞ ኤልያስ አለ ኦር ከአርባ ፀሐፊዎች መካከል አንዱን እንውሰድ ለምሳሌ ሰለሞንን ውሰድ ንጉስ ሰለሞን ንጉሥ ሰለሞን የጻፈበት ያንን ማሐሌ ማለ ዘ ሰለሞን በሉት ምሳሌን መጽሐፍ በሉት ሲጽፍ የነበረበት ያ መልክቱን ሲጽፍበት የነበረበት ሂደት ከመንፈስ ቅዱስ ጋር ሆኖ የጻፈበት ሂደት ግልጠተ መለኮት ይባላል ሆሊ ስፒሪት እየስረዳው እየገለጠለት ነው መጀመሪያ ላይ ሐሳቡን እንዲጽፍ ያደረገው ማለት ነው። አሁን ሁለት ነገሮች አግኝተናል መጽሐፍ ቅዱሳችን እንደዚህ አምሮ እንደዚህ ተውቦ ወደኛ እንዲደርስ ያደረገው ሂደት ሁለት ሂደት ነው የመጀመሪያ ነው ኢንስፓይሬሽን ስትንፋሰ መለኮት ሁለተኛው ደግሞ ሬቬሌሽን ግልጠ ተመለኮት ሲሆን ሶስተኛው ሂደት አብረው ተመለኮት ምንለው ኢሉሚኔሽን አሁን መጽሐፍ ሲናገር በብርሃን ብርሃንን እናያለን ኦሬዲ እግዚአብሔር ለመጀመሪያ ደራሲዎች የተደራሲዎችን ብርሃን አብርቶላቸው አጽፎላቸዋል። ሁለተኛ በብርሃን በመጀመሪያው ብርሃን ሁለተኛው ብርሃን እና ያለን የምንልበት ሂደት ነው ኢሉሚኔሽን የምንለው ኢሉሚኔሽን ለዚህ ነው ሁል ጊዜ መጻፍ ቅዱስን ስናጠና ማጻፈው ለምን ተጻፈ የተጻፈላቸው ሰዎች እነማን ናቸው የሚለው ሂደት አስፈላጊ የሚሆነው መልእክቱ በመጀመሪያ የተሰጠውን ሰው አላማ መንፈስ ሀሳብ ካላወቅን ለአሁን ዘመን ልናደገው አንችልም ና ተማሪዎች ይሄንን በጥንቃቄ እንድትረዱ ያስፈልጋል በስነ አፈታት ኮርስ ውስጥ ይሄ ትምህርት ትልቅ ቦታ የሚሰጠው መሆኑን ላመላከታቸው እወዳለሁ ስለዚህ በአብሮተ መለኮት ውስጥ ምንድነው የምናየው ቅዱስ መንፈስ መንፈስ ቅዱስ ለመረዳትና ለማመን የመንፈስ ቅዱስ እርዳታ ያስፈልጋል ሰው አንድ ሰው ተነስቶ መጽሐፍ ቅዱስን ሊያነብፍ ቢፈልግ አማርኛ ነው የተጻፈው አማርኛ ስለሚያቅ ማንበብ ይችላል ምንም ችግር የለውም ነገር ግን መልእክቱን አይረዳውም ለምን መልእክቱ ሳይንሳዊ በሆነው ሊትሬቸር አማርኛ ተጽፏል ግራመሩን የጠበቀ ነው ነገር ግን መንፈሳዊ የሆነውን ይዘት ግን አያገኘው መንፈሳዊ የሆነውን ይዘት ማን ይሰጠዋል ኢሉሚኔሽን አብረው ተመለኮት እምንለው አብሮ ተመለኮት እና በጣም ብዙ ሰዎች ሰምቻለሁ መጽሐፍ ቅዱስን ለማንበብ እኔ እንግሊዝኛ ማውቀ ያጠበቅብኝ ማሩ ኡነት ነው እንግሊዝኛ ማውቀ ያጠበቅባችሁ ግሪክኛ ማወቅ አይጠበቅባችሁም? ለፈርዘር ሪሰርች ከዚህ በኋላ ማስተር ሳችሁን ፔጅ ለማጥናት ብትፈልጉ ምናልባት ግሪክ ማወቅ ዕብራይስጥ ማወቅ ሊጠቅማችሁ ይችላል ነገር ግን አንድ ኢትዮጵያዊ ሰባኪ ለቤተ ክርስቲያን ላለ ስብከቱ በሚዘጋጅበት ጊዜ ግሪክ ዕብራይስጥ እንግሊዝኛ ፈረንሳይኛ ማወቅ አይጠበቅበትም ለምን በጣም ቀላል የጠናን ዘዴ ምንድን ነው መጽሐፍ ቅዱሱን ለምሳሌ ሊያጠና የፈለገው በቀላሉ ምን እንበለው ሮሜሮሜሮሜ ምራፍ ሁለትን ማጥናት ፈለገ ሮሜ ምራፍ ሁለትን ማጥናት ሲፈልግ መጀመሪያ መረዳት ያለበት ምድን ነው ይሄ መጽሐፍ ቅዱስ የተጻፈው በስትንፋሰ መለኮት ነው ስለአለን እግዚአብሔር መንፈስ ስላለበት ጸልዮ ይጀምራል እዚአብሔሮይ ቃልህን አጠናለውኝ ቃልህን አብራልኝ ወደ ይም ክተትልኝ ብሎ ይህንን በማሰብ ይጸልያል ከዛ ሁለተኛው ምንድን ነው ሮሜን ማንጻፈው ሮሜ የሚባለው ከተማ የት ነው ሮሜ ውስጥ የነበሩ ሰዎች ምን አይነት ሰዎች ነበሩ አስተሳሰባቸው አኗኗራቸው ህወታቸው ምልከታቸው ምንድን ነው ሰውየው ጳውሎስ የሚባለው ሰውዬ ኮሚኒኬት ያደረገበት መንገድ እነሱን የተግባባበት መንገድ ምንድ ይባላል እሱ ሂደት ነው ግልጠ ተመለኮት ምን ነው ዝግጅታችን ውስጥ ታሪካዊ ዳራ አስፈላጊ ነው ብለን እናጠናው ለዚህ ነው መጽሐፍ ቅዱስ በኋላ ላይ መጣበታለው በሌላው ትምህርታችን ላይ ኤችጂኤል ወይንም ሂስቶሪካል ግራማቲካል ሊትሬቸር የሚባላል ሂስቶሪካል የሚባለው ምንድን ነው እያንዳንዱ ነገር ታሪካዊ አመጣጥ አለው ታሪካዊ አመጣጡ ምንድን ነው ቦታዎች ሰፈሮች አካባቢዎች ሁኔታዎች ይጠናሉ እዚህ ቦታ ላይ ይጠኑና ሂስቶሪካሊ ምንድነው መልእክታቸው ሊያስተላልፈው የፈለገው ጸሐፊው እዚህ ክፍል ውስጥ ያለው መልእክት ምንድን ነው ብሎ ማጥናት ያ የመጀመሪያው ታሪካዊ ዳራ ወይንም ሂስቶሪካል ባክግራውንድ ምንለው ከዛስ ሲጀምር ስለዚህ ብሎ ስለሚጀምር ሊትሬቸር እናጠናለን ሳብጀክት ፕላስ ቨርብ ፕላስ ኦብጀክት የሚለውን ወይንም ደግሞ የመጀመሪያ ስም ቀጥሎ ቨርብ ወይንም ደግሞ ግስ እንዴት አድርገው እንደሚቀጥል እና ተናና ምራፍ ሁለት ግን የጀምረው ከሳብጀክት አይደለም ሊትሬቸሩ ይጠናል ምን ለምን ይሄን አረጋ ይሄ መልእክት ከምራፍ አንድ ጋር ይሄዳል ማለት ነው ብሎ የሚያጠናው ሰው ሮሜ ምራፍ አንድን ካነበበ በኋላ ነው ምራፍ ሁለት እንዲረዳው የሚያደርገው ሊትሬቸሩ እንደዛ ስለሆነ ነው ከዛ ደግሞ ነው? ግራማቲካል ነገሩን ከጨረሰ የችጄል የሚባል ሂስቶሪካል ግራማቲካል ሊትሬቸር ሊትሬቸሩ ደግሞ ባህሪውን ያጠናል ስነ ጽሁፋዊ ዘቱ ቅኔ ነው ወይ ፊጋራቲቭ ነው ወይ ተምሳሌታዊ ነው ወይ ነው ወይ አይረኒ ነው ወይ እያለ ያጠናል እነዚህ ጥናቶች አስፈላጊ ናቸው እንጂ ዝም ብሎ አንድ ሰው አሁን መጽሐፍ ቅዱስን ከፍቶ ክፍት ያደግና በጌታ በኢየሱስ ስም ጌታ ሆይ ተናገረኝ ብሎ የሚያነባው መጽሐፍ ውስጥ መልክቱ እንደው እንደ ድንገት ከተገጣጠመ ነው እንጂ እግዚአብሔር በዚህ አይነት መንገድ ላሁን ላለን ሰዎች አይናገርም መናገሪያው መንገድ ጤናማና ትክክለኛ በሆነ እውቀት ነው ለዚህ ነው ሄርሜኔቲክስ እየተማርን ያለ ነው እግዚአብሔር የሚናገርንን መንገድ ፕሮፐርሊ ትክክል በሆነ መንገድ እንድናቀው ለማጥናት ነው እያጠናን ያለ ነው ማለት ነው ስለዚህ ሶስት ነገሮችን እያየን ነው አንደኛው እስትንፋሰ መለኮት የሚለውን ኢንስፓይሬሽን ሁለተኛው ግልጠ ተመለኮት የሚለውን ሬቨሌሽን ሶስተኛው አብረሆ ተመለኮት የሚለውን ኢሉሚኔሽን ኢሉሚኔሽን መጽሐፍ ቅዱስን እና ለማመን የመንፈስ ቅዱስ እርዳታ ያስፈልገናል ይህም አብሮ ተመለኮት ይባላል ይላል ይሄ እንግዲህ በሄርሜኔቲክስ አጠናናችን ላይ በጣም ትልቅ አስተዋጽኦ አለው እነዚህ ሶስት ነገሮችን ካላጠና የመጽሐፍ ቅዱስ አፈታት ላይ ችግሮች ሊገጥሙን ይችላሉ ስለ ችግሮች እንዳይገጥሙን የመጽሐፍ ቅዱስ አፈታታችን በተቻለ መጠን በሶስቱ ላይ የተመሰረተ ይሆናል ማለት ነው እግዚአብሔር መንፈስ ያለበት መጽሐፍ ነው ኢንስፓይሬሽን የፀሐፊውን የመጀመሪያ የእግዚአብሔር መገለጥ ለፀሐፊዎቹ የደረሰበት መንገድ ግልጠ ተመለኮት አሁን ላለን ቅዱሳን ደግሞ መንፈስ ቅዱስ ቃሉን እንድንረዳ የሚያደርግበት ሂደት አብርሆ ተመለኮት ተብሎ ይጠራል በእንግሊዘኛ ኢንስፓይሬሽን ሬቬሌሽን ኢሉሚኔሽን የሚባለው ቅድም ትንሽ ነክቼ እንደነበረው አንዳንድ ተማሪዎች የሚጠይቁኝ ጥያቄ አለ እንዴ ሬቬሌሽን የለም ካልክ ለምንድነው ራእይ መጽሐፍ ላይ ሬቬሌሽን የሚለው ይላሉ እሱ ሬቬሌሽን የመጽሐፉ ስም ነው በአማርኛ ራእይ ተብሎ የተጻፈው ማለት ነው እንጂ አሁን ድረስ ዮሐንስ ራይ ነው ማለት ሳይሆን ኦሬዲ የተገለጠለትን በኢንስፓይሬሽንና በሬቬሌሽን ወይንም በመንፈስ ቅዱስ በሆነ መገለጥ የተጻፈ መጽሐፍ በመሆኑ መገለጥ ኦረዲ አልቋል ማለት ነው። ይሄ አንዳንድ በጣም መንፈስ ቅዱስን ለሚወዱ መንፈስ ቅዱስ ላይ ክርስማቲክ የሆነ ፔንቴኮስታል ቪዋል ላላቸው ሰዎች አልቋል የሚለው ነገር ያማቸዋል። አልቋል ማለት መንፈስ ቅዱስ እየሰራ አይደለም ማለት ሳይሆን ያለቀ የተጠናቀቀው መጽሐፍ ከሰጠን በኋላ እሱ ግን በሶስተኛው ፕሮሰስ ውስጥ አለ ኢሉምን ያደርግልናል ያበራልናል ያስረዳናል ይመራናል ቃሉን እየፈታልናል የጊዜውን ቃል ይሰጠናል ለኮንፈረንስ ለቸርች ፕሮግራም በምንጸልይበት ጊዜ ለዕለታዊ ለራሳችንም የህይወት መመሪያ የሚሆነውን ይሰጠናል እንጂ መንፈስ ቅዱስ ቆሟል እያልኩ አይደለም መገለጥ ቆሟል ማለት ለመጀመሪያ ተደራ የተሰጠው መልክት አልቀዋል ስለዚህ እዚህ መጽሐፍ ቅዱስ ላይ 67 ሰባተኛ መጨመር አይቻልም ማለት ነው የፈለጋችሁትን ነገር ተረዳው ብትሉ በዚህ ክፍል ላይ ነው የምትረዱት እና ፈገግ እንድትሉ አንድ የሰማሁትን ነገር ጣል አደረግላቸዋለሁ መጽሐፍ ቅዱስ ውስጥ የሌለ መልእክት ነው ዛሬ የማካፍላቸው አላሉ አንድ ሰባኪ እና ሰምታችሁት የማታቁት ነገር ነው ምነግራችሁ ካለ ከሶስቱ ፕሮሰስ ውጪ ነው ማለት ነው አንደኛ ኢንስፓይሬሽን ይህንን መጽሐፍ አልተቀበለው ሁለተኛ እዚህ መጽሐፍ ቅዱስ ውስጥ ያለውን መልእክት ሬቨሌሽን ያለውን ሀሳብ ተገልጧል ብሎ ለሱ መመሪያ የሚሆኑን አልተቀበለው ሶስተኛ ዛሬ ይሄ መጽሐፍ ቅዱስ ለእኔ ይወት ይጠቅመኛል ብሎ አይደለም የተቀበለው ከመጽሐፍ ቅዱስ ውጪ የሆነ ነገር እናገራለሁ ብሎ የሚናገሩ ሰዎች አሉ አሁንም አሁንም መልእክታቸውን ከሰሰሙ ከዚህ ከመጽሐፍ ቅዱስ ከድሮ መጽሐፍ ይሻላቸዋል ወይስ አዲስ ነገር ልንገራችሁ የሚሉ ሰዎች አሉ ስተት ነው ትክክል አይደለም የሚናገሩትን ቃል መመርመር ያስፈልጋል እንደ እግዚአብሔር ቃል ስላልሆነ ሊጠየቁ ያስፈልጋል እና ያ ሰው ምን አለ ከመጽሐፍ ቅዱስ በፊት ያለውን ቃል ነግራቸዋለሁ ከዘፍጥረት ምራፍ አንድ ቁጥር አንድ በፊት እግዚአብሔር ምን ያደረግ እንደነበረ ለማወቅ ፈልጎ ማለት ነው የብዙ አገልጋዮች ናፍቆት ነው እግዚአብሔር ምን ያደረግ እንደነበረ ከዘፍጥረት ፍጥረት በፊት ያለው ነገር ማወቅ ይፈልጋል ከዘፍጥረት አንድ በኋላ ያለውን ነገር በትክክል ያላወቀ ሰው ከዘፍጥረት ምራፍ ምዕራፍ አንድ በፊት ያለውን ነገር ለማወቅ መሞከር ማበድ ነው እና ያ ሰው ምን አለ ከዘፍጥረት ምራፍ አንድ በፊት ያለው ነገር ምንድን ምንድነው ብሎ ጠየቀ ጉባኤ ውስጥ እና ጉባኤው የሚመልስለት ሰው አጣ ምክንያቱም እሱ ነው ከዘፍጥረት ምጥረት ምራፍ በፊት ያለው ነገር አቃለው ያለው በመጀመሪያ በብርሃን ሰላም ቤት መጽሐፍ ቅዱስ ታተመ ብሎ እሱ ነው ሊካፍላቸው የፈለገው በመጀመሪያ የሚለው ዘ ምራፍ አንድ ቁጥር አንድ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይህንን ክፍል ብርሃን የሚለውን አመጣ ሰላም የሚለውን አመጣ ማተሚያ ቤት የሚለውን ያተማችኋል ብሎ ይህ መገለጥ ነው ወይስ መገለበጥ ነው ይሄ መልእክት አይደለም እንደዚህ አይነት ቀልድ ኩምክና ያለውን አገልግሎት ማገልገል የለብንም ሰዎችን ለማስደነቅ ሰዎችን አፍ ለማስከፈት ሰዎች በጣም በአግርሞት እንዲመለከቱን የሌለ ነገር መቀባጠር አስፈላጊ አይደለም እና የተከበራችሁ ተማሪዎች የመጽሐፍ ቅዱስን ትምህርት በማስተምርበት ጊዜ በጣም በጥንቃቄ አደራ የምላችሁ ሰርፕራይዝ ሰዎችን ለማድረግ አታስተምሩ ሰዎችን በምን አስደንቃቸዋለሁ ምን አይነት የመጽሐፍ ቅዱስ ክፍል አንጥቼ አስገርማቸዋለሁ ብላችሁ አታስሙ እግዚአብሔር ለሰዎች ሊያስተላልፈው የሚፈልገው መልእክት የትኛው ነው ብሎ መጠየቅ ጥሩ ነው ብዬ ነው የማስበው? መጽሐፍ ቅዱስ መለኮታዊና ሰብአዊ መጽሐፍ ነው ብለን ያልንበትን የስነ መለኮታዊ ባህሪ እናነሳለን እነዚህ ሶስቱ እንግዲህ ስነ መለኮት ወይንም ሄረሜኔቲካል ስነ መለኮት ወይንም ባጭሩ የስነ አፈታት ሂደቶች ምን አይነት እንደሆኑ ሄረሜኔቲክስ ምን እንደሆነ እያጠናን ነው መጽሐፍ ቅዱስ በመለኮታዊ መለኮታዊ ነው ስንል በመገለጥ ከእግዚአብሔር በቀጥታ የመጣ ነው መሆኑን አረጋግጠናል ስንል ምን ማለታችን ነው ከእግዚአብሔር በቀጥታ የመጣ ነው ስንል ኤርሚያስ ምራፋን ቁጥር አራት በተጻፈው ከእግዚአብሔር በቀጥታ የመጣ መሆኑን ያመለክታል እስቲ ላንብብላችሁ ኤርሚያስ ምራፍ አን ቁጥር አራት የእግዚአብሔር ቃል ወደ እኔ እንዲ ሲል መጣ ይላል ነብዩ ስለዚህ ቀጥታ ከእግዚአብሔር ዘንድ የሚመጣ ቃል አለ ማለት ነው ሌላው ከእግዚአብሔር አፍ የሚወጣ ቃል ነው ማቴዎስ ምዕራፍ አራት ማቴዎስ በጻፈልን በዘገበልን ታሪክ ላይ የተካተተው ነገር ቢኖር ምንድን ነው ምዕራፍ አራት ቁጥር አራት ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ስለዚህ ቃሉ ከእግዚአብሔር አፍ የሚወጣ ነው ከእግዚአብሔር በቀጥታ የሚወጣ ነው ኤርሚያስ ምራፋን ቁጥር አራት ከእግዚአብሔር አፍ የወጣ ነው ሶስተኛው የእግዚአብሔር መንፈስ ያለበት መጽሐፍ ነው ሁለተኛ ጢሞቴዎስ ምራፍ ሶስት ቁጥር አስራ የእግዚአብሔር መንፈስ ያለበት መጽሐፍ ነው አራተኛው በመንፈስ ቅዱስ መነዳት የተጻፈ ነው ከሰማይ ከእግዚአብሔር ዘንድ ቀጥታ የመጣ ነው ከእግዚአብሔር አፍ በሚወጣ ቃል የመጣ ነው በመንፈስ የመጣ ነው በመነዳት የተጻፈ ነው በመነዳት የተጻፈ ነው መጽሐፍ ቅዱስ ሰባዊ መጽሐፍ ነው ስንል ምን ማለታችን ነው በተለያዩ የሰው ቋንቋዎች የተጻፈ በግሪክ በዕብራይስጥ በአረማይክ መጽሐፉን የሚያመለክት ሲሆን አርባ የሚያክሉ ሰዎች መጽሐፋቸውን የሚያመለክት ነው የሰዎችን ባህል መጽሐፍ ቅዱስ ውስጥ እናገኛለን ለዚህ ነው ሂስቶሪካል ባክግራውንድ ወይንም ታሪካዊ አመጣጥን የምናጠናው የሳምራውያን ባህል ምንድን ነው የአይሁዳውያን ባህል ምንድን ነው ፈሪሳውያን እነማን ናቸው የፈሪሳውያን ባህል ምንድነው ሰዶቃውያን እነማን ናቸው የተለያዩ አርማውያን እነማን ናቸው ብለን እስራኤላውያን እነማን ናቸው ብለን እንድናጠነ የሚያደገን ምንድን ነው በሰው ቋንቋና ባህል የተጻፈ ስለሆነ ባህሉን አንዳንድ ገለጻዎች ባህሉን ምክንያት አድርገው በባህሉ ላይ ተርሰው የተጻፉ ስለሆኑ መልእክቱን የምናገኘው ባህሉን ስናቀው ስለሆነ ነው። መጽሐፍ ቅዱስ እንግዲህ አጥኚው ሰው ምን አይነት ሰው መሆን አለበት መጽሐፍ ቅዱስን በማንበብ ሂደት ላይ ማወቅ የሚገቡ ነገሮች አሉ መጽሐፍ ቅዱስ በሚገባ ውጤታማ በሆነ መንገድ ለማጥናት መጽሐፍ ቅዱስን የሚያጠናው ሰው ለጥናት የሚያስፈልጉትን ነገሮች ማዘጋጀት አስፈላጊ ነው በጥሩ ሁኔታ የታተመ መጽሐፍ ቅዱስን ማግኘት አለበት ይሄ አሁን አሁን በጣም ጥንቃቄ ያስፈልገዋል ሶፍት ኮፒ መጽሐፍ ቅዱስን ለማጥራት የምትፈልጉ ካላችሁ ልትሳሳቱ ትችላላችሁ ሶፍት ኮፒ መጽሐፍ ቅዱስ የተቀነሰባቸውና የተጨመረባቸው ስለበዙ እኔ ሪኮመንድ የማደርገው በ1954 በኛ የመጀመሪያ እትም ብለን የምናስበው የመጀመሪያ መጽሐፍ ቅዱስ አለ ከኬጂቪ ኪንግ ጄምስ ቨርዥን በዛ የተገለበጠ መጽሐፍ ነው የመጀመሪያ መጽሐፍ ብለን የምንጠራው እሱ ነው ሁለተኛው አዲሱ መደበኛ ትርጉም የምልነው ኒው ኢንተርናሽናል ቨርን የሚባለው አለ እነዚህ ሁለቱ ጥሩ ናቸው በጣም በጣም ጥንቃቄ ይፈልገዋል እንጂ አምፕሊፋይድ እሱም ጥሩ ነው አምፕሊፋይድ ማለት ሲምፕሊፋይድ ሆኖ በተጓዳኝ ወይንም በአማራጭ ቃላቶች የተሞሉ ቃላቶችን ይሰጠናል ግን ጥናታችን ላይ ጥንቃቄ ማድረግ ይኖርብናል ከዛ በተረፈ ግን በተለይ ወርድ ስተዲ በምናደርግበት ጊዜ የቃል ጥናታችን ስረወ ቃል ላይ ወይ ብራይስጥ ላይ ወይ ግሪክ ላይ ተመስርተን ብናጠና ጥናታችን የበለጠ ውጤታማና ፍሬያማ ሊሆን ይችላል ማለት ነው የጥናቱ ቦታ መጽሐፍ ቅዱስን ለማጥናት የሐሳብ መሰብሰብና ጸጥታ ያለበት ቦታ ቁጭ ብለን ብናጠና የበለጠ ዝግጅታችንን ጠንካራ ያደርግልናል ማለት ነው በግል ዝግጅት ደረጃ ላይ የምናደርገው የመጽሐፍ ቅዱስ አጠናን በተመለከተ እንግዲህ ፍላጎታችንን ክፍተታችንን በማየት በትህትና የእግዚአብሔር ቃል ለኔ ያስተምረኛል በሚል ልናጠናው ያስፈልጋል ስናፈታት ወይንም ሄርሜኔቲክስ እንግዲህ የመጀመሪያው ፍቺ ለማግኘት መጽሐፍ ቅዱስን በጥንቃቄና በዘዴ እና የመፍታት ተግባር ነው ሄርሜኔቲክስ ማለት የመጀመሪያውን ፍቺ ለማግኘት መጽሐፍ ቅዱስ በጥንቃቄና በዘዴ እና የመፍታት ተግባር ነው ስለዚህ ስናፈታት ወይንም ሄርሜኔቲክስ ሳይንስ ጥበብና መንፈሳዊ ተግባር ነው ሳይንስ ስንል ስርዓትና ህግን ይከተላል ማለታችን ነው ጥበብ ስንል የመጽሐፉን ሐሳብ አውቀን ለመተርጎም ከህይወታችን ጋር ለማዛመድ ችሎታ ይፈልጋል ማለታችን ነው መንፈሳዊ ስንል ከእግዚአብሔር ጋር ህብረት በማድረግ የመለኮት እርዳታን ይፈልጋል ማለታችን ነው መጽሐፍ ቅዱስ ያጠናን ያለ ነው ስነ አፈታት ወይንም ሄርሜኔቲክስ ምንድን ነው አለን የመጀመሪያ ፍቺ ለማግኘት መጽሐፍ ቅዱስ በጥንቃቄና በዘዴ የመተርጎምና የመፍታት ተግባር ነው አለ ስናፈታት ማለት ለምን ያስፈልገናል ባይኖርስ በቃ ዝም ብዬ መጽሐፍ ቅዱሴን እየገለጥኩኝ ባነበው ምን ችግር አለው የሚሉ ሰዎች አሉ ስናፈታት የሚያስፈልግበት ሁለት ምክንያት ከአንባቢያን ባህሪ የተነሳ ማለት ነው አንባቢዎች በተመሳሳይ መልኩ ተርጓሚዎች ናቸው ስለዚህ የራሳቸውን መረዳት ልክ እንደ መንፈስ ቅዱስ ወይም እንደ ደራሲው መረዳት አድርገው ያስባሉ እንደ አንባቢያን የራሳቸው ቅድመ እውቀት ቅድመ ግምት ልምድና ባህል መረዳት ወደ ክፍሉ መንባብ ውስጥ ይዘን እንመጣለን ይህም አንዳንድ ጊዜ ከመልእክቱ ሀሳብ ጋር ያወጣናል ያጣላናል ምክንያቱም የራሳችንን ምልከታ የራሳችንን ግምቶች ሃይፖተስስ የራሳችን ፕሪሰፖዚሽን ወይም ቀድመ ግንዛቤ ይዘን ክፍሉ ውስጥ ስንገባ ክፍሉ ሊል የማይፈልገውን ሀሳብ እንጭንበትና ሊል የማይፈልገውን መልእክት እንዲናገር እናደርገዋለን። እሱን ነው እንግዲህ በስነ መለኮት ትምህርት አላጎሪ የምንለው አላጎሪ ማለት ያላገሩ ማለት ነው ያለ ቦታው ስለዚህ በጥንቃቄ መያዝ አለብን ማለት ነው እንግዲህ በሚቀጥለው ጊዜም ስመጣ። ደግሜ ይሄንን አስረዳለሁ ማለት ነው ከመጽሐፍ ቅዱስ ባህሪ የተነሳ ደግሞ የመጀመሪያው ከአንባቢያን ስንነሳ ነው ሁለተኛው ከመጽሐፍ ቅዱስ ባህሪ ስንነሳ ነው መጽሐፍ ቅዱስ በ1500 ዓመታት መካከል ኮምፓይል ሆኖ በአርባ ሰዎች የተጻፈ ባህላቸውን አሳሰባቸውን ቋንቋቸውን ያገናዘበ መጽሐፍ በመሆኑ ያንን ግምት ውስጥ አድርገን ማጥናት ስልክ ስናነብ ታሪክ ስናይ ዋት ታሪክ ታሪኩ እንዴት ነው ታሪኩ እንዴት ሊመጣ ቻለ ታሪኩ አለወ አሁንም ያንን ማጥናት ስለዚህ ስና አፈታት ከተሳሳተ እና ከተሳሳተ የመጽሐፍ ቅዱስ አጠቃቀም ይጠብቀናል ያንን በማድረጋችን በመጽሐፍ ቅዱሳዊ ስና አፈታት የመንፈስ ቅዱስ ድርሻ ምንድን ነው የሚለውን ዛሬ ይህንን ተናግሬ ይጨርሳል የመንፈስ ቅዱስ ድርሻ ምንድን ነው መጽሐፍ ቅዱስ ሲጻፍ በመንፈስ ቅዱስ መሪነት እንደተጻፈ ሁሉ በስነ አፈታትም ሂደት ተርጓሚዎችን በመምራት በመርዳት የመንፈስ ቅዱስ ድርሻ ወሳይ በስናፈታት ጊዜ ለዚህ ነው ስናጠና ጸልየን ጌታ ሆይ አስተምረን ብለን ሊትሬቸሩንም ሊትሬቸሩን የአማርኛ ስነ ቃል እውቀት ቢኖረንም ነገር ግን መጽሐፍ ቅዱስን ለማጥናት የመንፈስ ቅዱስ እገዛ ያስፈልገናል ማለት ነው እና የመንፈስ ቅዱስ ድርሻ መጽሐፍ ቅዱስ የእግዚአብሔር ስልጣናዊ ቃል እንደሆነ መንፈስ ቅዱስ ያስታውሰናል ለአንባቢዎች ያበራላቸዋል መንፈስ ቅዱስ ለዛሬ ቀን ለህይወታችን የሚጠቅመውን ያስተምረናል እንዴት አድርገን ለሌሎች ሰዎች ማካፈል እንደሚገባንም ያስተምረናል ማለት ነው ማጠቃለያ የተከበራችው የሀናንያ የሥነ መለኮት ኮሌጅ ተማሪዎች ይህ ሄርሜኔቲክስ ክፍል ሁለት ትምህርታችን ነው ሄርሜኔቲክስ ምንድን ነው የሚለውን ለመፍታት ከሞላ ጎደል በሶስት ኤሪያዎች ላይ ተመልክተናል እስትንፋሰ መለኮት ምንድነው ከእንደገና ግልጠተ መለኮት ምንድነው የሚለውን አይተናል ከዛ ደግሞ የተመለከትነው ነው መለኮት ተመለኮት ምንድነው የሚሉትን በሰፊው ተመልክተናል በክፍል ሶስት ትምህርታችን በሰፊው እስክንገናኝ ድረስ በዚያ በቃለው ሰላማችሁ በዝት ይበል